አንድ አምላክ በሚሆን በአ በወልድ በመንፈስ ቅዱስ ስም መጋቢት 23 ቀን የሚነበብ የሰማቱ የቅዱስ ጊዮርጊስ ገድል ይህ ነው ጸሎቱና በረከቱ የረዴቱም ጸጋ በምንሰማውና በምናነበው በሁላችን የክርስቲያን ወገኖች ላይ ጸንቶ ይኑር አሜን ቅዱስ ጊዮርጊስ የልጇን ዐይን ያበራላት ያቺ ደሃሴትም የክርስቲያን መመኪያቸው የሆነ ጊዮርጊስ ለአጵሎንና ለሌሎቹም አማልክቶቻችን ሲሰግድና መሥዋዕትን ሲያቀርብ ዛሬ ታዩ ዘንድ ሁላችሁም አይዛብ ሆይ ወደ ንጉሡ አደባባይ የሚለውን የአዋጅ ነጋሪውን ቃል በሰማች ጊዜ ወዲያውኑ ልብሷን ቀደደች የራስ ፀጉሯንም ላጨች በጽኑ ሐዘንም ዐይኖቿን ወደ ሰማይ አቅንታ ለቀሰችና ልጇን በተከሻዋ ተሸክማ በሕዝቡም መካከል ስትሄድ የሐያሉ የክርስቶስ አረበኛ ጌታ የጊዮርጊስ ሆይ ሙታንን አስነሳህ እውራንም አበራህ አንካሶችንም እንዲሮጡ ደንቈሮዎችም እንዲሰሙ ዲዳዎችም እንዲናገሩ ያደረግካቸው ለምጻሞችን ያነጻሃቸው አጋንንትንም ከሰው ልጆች ያወጣሃቸው በዚች አገር ውስጥ እጅግ ብዙ ተአምራትን ያደረግ አፈር ትቢያ የሆኑ የሙታን አጽሞችንም ሕይወት የዘራህባቸው የቤቴንም ምሰሶ ያለመለምከው ፍሬንም እንዲሰጥ ያደረግከው መሶቤንም ከመልካም ነገር ሁሉ የሞላኸው እኔ ደሃ ነበርሁ በአንተ ግን እጅግ ባለጠጋ ሆኛለሁ እኔ አሳች ነበርሁ አንተ ግን ሁሉን በእውነት ወደሚገዛ ወደ እግዚአብሔር መለስገኝ! ጸሎትህም አጋንንትን ይቃወማል ፈጽሞም ድል ያደርጋል የሰይጣንንም ወታደሮች ሁሉ እያንቀጠቅጣቸዋል ጌታዬ ጊዮርጊስ ሆይ ይህንን ሁሉ ተአምር በክርስቶስ ስም ካደረክ በኋላ ከኋላ የሚከተሉህን የክርስቲያን ወገኖች ሁሉ ልታሳፍራቸው ለአብሎ ልትሰግድ ትሄዳለህን እያለች በሕዝቡ ሁሉ መካከል ትጮ ጀመር ቅዱስ ጊዮርጊስም የዚህችን ሴት ጩኸት በሰማ ጊዜ ስለ ሃይማኖቱ ጽናት ደስ አለው በፊቷም ፈገግ ጋለና ልጅሽን ከቅፍሽ አውርደሽ በምድር ላይ አስቀምጭው አላት ባስቀመጠችውም ጊዜ ቅዱስ ጊዮርጊስ ሕፃኑን ጠርቶ ዐይኖችህን በከፈተ በጌታዬ በኢየሱስ ክርስቶስ ስም አዝዥሃለሁ ተነሳና በእግሮች ቁም ቃሌንም ፈጽም አለው ያን ጊዜ ምጻኑ ተነሳ እግሮቹም ቀጥ ብለው ቆሙ ጆሮዎቹም ተከፈቱ ወደ ቅዱስ ጊዮርጊስም መጣና እግሮቹን ሳመው ቅዱስ ጊዮርጊስም በተሰበሰበው ሰው ሁሉ ፊት አንተ ሕፃን እንሆ አዝዤሃለሁ ድዳ ደንቆሮ እውር ወደ ሆነውና ምንም ማወቅና ማስተዋል ወደማይችለው ወደ አጵሎዎን ማደሪያ ሂድና ግባና የጌታ የኢየሱስ ክርስቶስ ባሪያ ጊዮርጊስ እንሆ ይጠራሃል ና ፈጥነ ውጣ በለው አለው ያን ጊዜም ሕፃኑ ፈጥኖ ሄደና ወደ አጵሎን ማደሪያ ገብቶ ቅዱስ ጊዮርጊስ እንዳዘዘው ነገረው ወዲያውንም በአጵሎን ላይ የሚኖር መንፈስ ደነገጠ ሕፃኑም ምስሉን እያስቸኰለ ከአማልክቱ ቤት አወጣው ያን ጊዜም የናዝሬቱ ኢየሱስ ክርስቶስ ሆይ ሁሉም ወደ አንተ ወሰድግ ነፃ መስቀልህን በተገለጠ ጊዜ ፈጽመን በመደንገጥ ሁለንተናችን ይንቀጠቀጣል እንደ ሰም እንቀልጣለን እንደ ጢስም ተነን እንጠፋለን እርሱ እኛን ፈጽሞ የሚያጠፋን ነውና አሁን ደግሞ እያሳድደን ዘንድ ጊዮርጊስ ባርያን በላያችን ላይ ጠላት አድርገህ አስነሳህብን እርሱ ይቅርና ዛሬ ደግሞ በሰው ሁሉ ፊት ያዋርደን ዘንድ ይህንን ሕፃን በእኛ ላይ አስነሳህብን እያለ ያ በጣዖቱ ላይ ያደረ ርኩስ መንፈስ ጮኸ ይህንን ብሎ ወዲያውኑ ከዙፋኑ ላይ ተወርውሮ ወረደና ሕፃኑን ተከትሎ ወጣ ሕፃኑም ወደ ቅዱስ ጊዮርጊስ ሲወስደው እጅግ ያቻኩለው ነበር ርኩስ መንፈሱም ከቅዱስ ጊዮርጊስ ዘንድ ደርሶ በፊቱ ቆመ ቅዱስ ጊዮርጊስም ጣዖቱም በምስል ውስጥ አድረህ የምትናገር በእውነት አንተ የአረማውያንና የአላውያን አምላካቸውነ አለው በምስሉ ውስጥ አድሮ የሚኖረው የሰይጣን መንፈስም ጌታዬ አሁን ሁሉንም ነገር እነግር ዘንድ ትንሽ ጠብቀኝ አለው ቅዱስ ጊዮርጊስም በል ተናገር አለው ያን ጊዜም የሰይጣን መንፈሱ ጊዮርጊስ ሆይ እኔ ሰይጣን ነኝ እንጂ አምላክ አይደለውም አታውቀኝምን አለው ቅዱሱም መልሶ አላውቅህም አለው አሁን ተወኝ ከተፈጠርኩበት ጊዜ ጀምሮ የቀደመ ግብሬን ሁሉ ነግርሃለሁ አለው ቅዱሱም ተናገር እሰማሃለሁ አለው ርኩስ መንፈሱም መልሶ እግዚአብሔር ሰማይና ምድርን ፈጥሮ ሰውን ባራያችንና በአምሳላችን ንፍጠር ባለ ጊዜ ሰውን ከምድር አፈር ወስዶ በእጁ ሠራው ይህንንም ከፈጸመ በኋላ መላይክትን በእጄ ለሠራውት ስገዱ አላቸው ያን ጊዜ ሚካኤል ተነሳና እንደ ታዘዘ ሰገደ እኔ ግን የእውነት ፈራጁን ትእዛዝ ምቢ በአፈጣጠር እኔ ለምቀድመው እንዴት እሰግዳለሁ አልኩ! በትቢቴም አምላክን ለመሆን አሰብኩ! ነገር ግን የአምላክን ትእዛዝ ባፈረስኩ ጊዜ ሰማዩ በላይ ላይ ተደፋብኝ ከርሱም ለይቶ አባረረኝ ዝናም በአለት ላይ እንደሚወርድ ከክብሬ ጣለኝ ከማረጌም አዋረደኝ ከኩዮቼም በታች ወደ ምድር ወረወረኝና በሰማይ ዳርቻ አስቀመጠኝ ክብሬም ይህ ነው እስከ ሦስተኛው ሰማይ እወጣለሁ ከእግዚአብሔር ዘንድ የሚወጣውንም ትእዛዝ እሰማለሁ የሰው ልጆቹን ሁሉ እቃወማለሁ ያልሰማሁትንም ሁሉ ነግራቸዋለሁ እነርሱም ያምኑኛል በዚህም ብዙ ወገኖችን አጠፋለሁ አለው እግዚአብሔር ከቀደመው ክብሬ ሲያዋርደኝ አስቀድሞ አዳምን ፈጥሮ በኤዶም ተድላገነት ገነት ባስቀመጠው ጊዜ በገነት ካለው ዛፍ ሁሉ ብላ ነገር ግን በበላህ ቀን ሞትን ትሞታለህና በገነት መካከል ካለው ዛፍ አትብላ ብሎ አስቀድሞ እንዳዘዘው አሰብኩ በዚህም ሴቲቱን ከባሏ ጋር ታስታት ዘንድ እባብን አነሳሳኋት ያችንም ዛፍ በገነት ካለው ዛፍ ሁሉ ለአፋቸው የምትጣፍጥ ለአይናቸውም እጅግ የምታመር አደረግኳት ከእርሷን በሉና የአምላካቸውን የእግዚአብሔርን ትእዛዝ አፈረሱ እግዚአብሔርም በእነርሱ ላይ ፈጽሞ ተቈጣና ከገነት አስወጥቶ ወደ ምድር አባረራቸው ከዚህም በኋላ በጣዖት ላይ አደርጉ የሰው ልጆችንም እንዲያመልኳቸው አደረጉ አመለኳቸውም ለጆቻቸውም ሥራም ይሰግዳሉ ዳግመኛም ወደ ቤተ ክርስቲያን ደጅ ይሄዳለሁ የሰው ልጅም በፈጣሪው ፊት ትንሽ ሲሳሳት ወደ ክፉ ግብሬ እስኪገባ ድረስ ከቀደመው ይልቅ የሚከፋ ብዙ ሐሳብን በልቡ ነው አሳድርበታለሁ በዚህም በእግዚአብሔር ቤት ውስጥ የሚቆሙትን አስታቸዋለሁ ካህኑም ፈጥኖ የኀጢአታቸውን ስሬት የሚያገኙበትን ንስሐ ካልሰጣቸውና ካልፈታቸው ማስተዋላቸውን አሳጥቼ ወደ በአድ አምልኮ ወስዳቸዋለሁ እኛ ሁላችን ሰይጣናት እግዚአብሔር የሰውን ልጅ በክብር ከፍ እንዳደረገ እኛን ግን ከምድር ጥልቅ በታች እንደ ባየን ጊዜ ስለዚህ ነገር የሰው ልጆች ጠላት ሆን ከእኛም ጋር ወደ ሲኦል ጥልቅ ጉድጓድና ወርዳቸው ዘንድ አምላካቸውን እግዚአብሔርን ክደው እኛ ለምናድርባቸው ጣዖታት እንዲሰግዱ እናደርጋቸዋለን ቅዱስ ጊዮርጊስም መልሶ አንተ ጎስቋላ በአራያ እግዚአብሔር ለተፈጠሩ ለሰው ልጆች ሁሉ ጠላት ሆነሃልና በራስ ፈቃድ ክብርህን እንደ ተውክ ጨለማንም እንደ አንተ ራስ በቃል ተናገርክ ስለ ለሰው ልጆች ነፍስ ወጥመድህን የምትዘረጋው ወደ ጥልቅ የሲኦል ጉድጓድ ከአንተ ጋር ልታወርዳቸው ትፈልጋለህን አለው ሰይጣንም በሚያድርበት የጣዖት ምስል ውስጥ ሆኖ ሰባቱን ሰማያት አስሩን የከዋክብት ብልጭታ የፀሐይን የመሖዋርን ስርዓት የጨረቃን ስነ ክበብ የምድርን ጥልቅ ጨለማ በርባሮስን በፈጠረም እያለው ስልጣን ቢኖረኝስ ከአንተ ጋር በተነጋገርኩ ጊዜ ባጠፋሁህ ነበር አለው ቅዱስ ጊዮርጊስም መልሶ አንተ ጎስቋላ አሁን ብዙ ጊዜ ፈተንከኝ ነገር ግን በጌታዬ በኢየሱስ ክርስቶስ ኃይል በእኔ ላይ ምንም መግቢ ያበራ አላገኘህም አሁንም በእኔ ላይ ክፉን ትናገር ዘንድ ስለ ተደፋፈርክ በቴ በሚወጣው ቃል ሥቃይህን ከእግዚአብሔር ተቀበል አንተ የረከስ አቤሮንንና ዳታንን ትውጣቸው ዘንድ ምድርን አፏ እንድትከፍት ያደረጋት እግዚአብሔር አንተንም እንደ ነርሱ ትውጥ ዘንድ አሁን አፏ እንድትከፍት ያድርጋት አለው ይህንን ብሎ ቅዱሱ ምድርን በእግሩ ረገጠ ያን ጊዜ ምድር አፏን ከፈተችና በሕዝብ ሁሉ ፊት አጵሎን ዋጠችው በጣዖቱ ላይ አድሮ የነበረውን ርኩስ መንፈስ አንተ ሰይጣን በዚህ ጣዖት ላይ አድረ ሰዎችን ሁሉ አስቀድመ ስላሳሳትካቸውና ከእግዚአብሔር ክብር ስለ ለየሃቸው ነፍሳት ሁሉ ክርስቶስ በሚመጣ ቀን መልስ ዘንድ አሁን ወደ ሲኦል ጥልቅ ሂድና ግባ አለው ያን ጊዜም በሕዝቡ ሁሉ ፊት ወደ ሲኦል ጥልቅ ወረደ ከዚህም በኋላ ቅዱስ ጊዮርጊስ ተነሣ ልቡናውንም አጽንቶ በእግዚአብሔር ኃይል ወደ አጵሎን ምኵራብ ገባና በእነዚህ ጣዖታት ቤት ውስጥ የምትኖሩ እናንተ ርኩሳን መናፍስት ሆይ ከእነርሱ ውጡ በማለት በአብ በወልድ በመንፈስ ቅዱስም በላያቸው በመስቀል ምልክት አማተበባቸው የቀሩትንም ሕዝቡ የሚያመልኳቸውን ጣዖታት ከምድር ፈጽመው ይጠፉ ዘንድ በታላ ቁጣ በጌታዬ በኢየሱስ ክርስቶስ ትእዛዝ ከምድር ላይ ዛሬ ላጠፋችሁ የመጣሁት እኔ ጊዮርጊስ ነኝ እያለ ቀጠቀጣቸው ያን ጊዜም ጣዖታቱ ተንቀጠቀጡ ከመንበራቸውም ላይ ፈጥነው ወደቁና እንደ ትቢያ ሆኑ የእግዚአብሔር መልአክ ፈጽሞ ደምስሷቸዋልና በጣዖታቱ ላይ አድረው ሰዎችን ሲያስቱ የነበሩ አጋንንትም ከእነርሱ ሸሹ ቅዱስ ጊዮርጊስም ይህን ሲያይ ፈጽሞ ደስ አለው ነገር ግን የቤተ ጣዖቱ ካህናት አማልክቶቻቸው ጣዖታት ሁሉ ፈጽመው እንደ ተደመሰሱና ትቢያ እንደሆኑ ባዩ ጊዜ ልብሶቻቸውን ቀደዱ ወደ ነገሥታቱም ሄደው የሆነውን ሁሉ ነገሯቸው ያን ጊዜም ንጉሱም ታላቅ ቁጣን ተመልቶ ጭፍሮቹን ወደ እርሱ ላከ ጭፍሮቹም ቅዱስ ጊዮርጊስን አስረ ወደ ነገሥታቱ ወሰዱት ሕዝቡም ሁሉ እኛ በቅዱስ ጊዮርጊስ አምላክ እናምናለን ከእንግዲህም በርሱ የተቈጠርነን በማለት እየጮኹ ይከተሉት ነበር ዱዲያኖስም ቅዱስ ጊዮርጊስን ጊዮርጊስ ሆይ አንተ ከክርስቲያን ወገኖች ሁሉ እጅግ የረከስክ የጥፋት ልጅ ነህ እጅግ ብዙ አደከምኸኝ በውሸትም በብዙዎች ፊት አታለልኸኝ ለአማልክቶቼ እንደምትሰግድላቸው የከርቤና የሉባንጃ ማዛንስ እንደምታሳርግላቸው አስቀድመ ከእኔ ጋር ቃል ገብታ አልነበረምን ለምን አልሰገድክላቸውም ለምንስ ቃልህን ለወጥክ እኔ በአንተ ላይ የወደድኩትን ሁሉ ላደርግ ሥልጣን እንዳለኝ አታውቅምን አለው ቅዱስ ጊዮርጊስም መልሶ የማመልከው አምላኬ ከእጅህ ያድነኛል አሁንም እርሱ አምላክህ እንደሆነ በአጵሎን የምታምን ከወንክ በፊት ሰግድለት ዘንድ ሂድና አምጣው አለው ንጉሡም መልሶ አጵሎንና ኤራቅሊስን ወዴት አገኛቸዋለው አንተ እርሱን እንዳጠፋቸው እያወክ በእኔ ላይ እንዴት ትሳለቅብኛለህ ሁሉንም ያልሰማሁ አይምሰድህ እነሆ አንተ ኤራቅሊስን ቀጥቅጠህ እንዳጠፋኸው ዳግመኛ አፉን ከፍታ አጵሎንን እንድትውጠው ምድርን እንዳዘስካትና እርሷም እንደዋጠችው የአማልክቶች ካህናት ሁሉንም ነግረውኛል አሁን እንዴት ሂድና አጵሎንን አምጣው ትለኛለህ እኔ ሳማ በዙፋናቸው ላይ ወደ ሌሉበት ስፍራ እንዴት እሄዳለሁ? እኔም በሕይወት ሳለሁ እንደ እነርሱ ወደዚያ ጥልቄ ሲወል አዘቅት እንደወር ትፈልጋለህን አለው ቅዱስ ጊዮርጊስም አንተ ማስተዋልን ያጣ ሰነፍ ጎስቋላ ራሱን እንኳ መርዳት የተሳነው አምላክህ አብሎን እንዴት የሌሎችን ነፍስ ሊረዳ ይችላል ንጉሥ ሆይ ጌታችን ኢየሱስ ክርስቶስ በፍርድ ቀን በግርማ መንግስቱ ሲመጣ በዚያች ቀን የምታደርገው ምንድንነው? ሲንገረኝ አለው ይህንንም ከእርሱ በሰማ ጊዜ እጅግ አፈረ ጽኑ ቁጣንም ተቆጥቶ ቀሚሱን ቀደደ ሰማይቱ ቅዱስ ጊዮርጊስ ጠላታችን እንዲያብሎስም በግርማ ረዴቱ ያሳፍርልን ጸሎቱና በረከቱ አማላጅነቱና የስሙ ባለሟንነት የረዴቱም ጸጋ ከሁላችን የክርስቲያን ወገኖች ጋር ለዘላለም ጸንቶ ይኑር አሜን